ሰላም ሰላም እንዴት ናችሁ? በዚህ ቻናል እንደሚታወቀው የተለያዩ ትምህርታዊ ቪዲዮዎችን እንደምንለቅ ይታወቃል። በተለይም ለቢዝነስ ኤንድ ኢኮኖሚክስ ተማሪዎች የተለያዩ ኮርሶችን ቪዲዮ እየሰራን እየለቀቅን እንገኛለን። ሶ አሁን ደግሞ ማንኛውም ዲፓርትመንት ኢትዮጵያ ካሉ ዲፓርትመንት ማንኛውም ዲፓርትመንት የሚወስደውን ኮርስ ኢንትሮዳክሽን ቱ ስታቲስቲክስ አብረን እናያለን ማለት ነው። አብራችሁን ቆዩ። ቻፕተር 1 ኢንትሮዳክሽን ቱ ስታቲስቲክስ ቤዚክ ተርሞችን እኔ some basic terms of statistics, introduction to statistics. The first one is data. What is data? Data means a collection of observed values representing one or more characteristics of some objects. ዳታ ማለት ምንድነው? ኦብዘርቭ የተደረገ ወይም ደግሞ አይደንቲፋይ ተደርጎ የተገኘ አንድና ከዛ በላይ የሆነ ስለ አንድ ነገር አንድና ከዛ በላይ የሆነ ካራክተሪስቲክ የሚገልጽልን ዳታ ይባላል ማለት ነው። ፖፑሌሽን ማለት ደግሞ is a totality of set of subjects or things possessing certain common characters that we are interested in studying. It is a collection of all the units under investigation. ፖፑሌሽን የምንለው ደግሞ ዳታ ኮሌክት ስናደርግ የወሰንበት አካል ለምሳሌ እንደ ኢትዮጵያ ብንወስደው ከፖፑሌሽን ውስጥ የሆነ ሳምፕል መውሰድ አጠቃላይ የኢትዮጵያን ህዝብ ከኢትዮጵያ ህዝብ የሆነ ሳምፕል መውሰድ ከፈለግን ፖፑሌሽን የምንለው ማለት የኢትዮጵያን ህዝብ ነው ማለት ነው። ኢንተረስትድ የሆንበት ነገር አጠቃላይ ነገሩ ስለዛ ነገር ለማወቅ ስለሆነ አጠቃላይ ሴቱ ምን ይባላል? ፖፑሌሽን ይባላል ማለት ነው። ሳምፕል ማለት ደግሞ is consists of elements selected from a population with statistical method for the purpose of investigation ማለት ነው። ሳምፕል የምንለው ከፖፑሌሽን ለኢንቨስቲጌሽን የወሰድ ነው ፓርት ማለት ነው። ለምሳሌ ስለ አዲስ አበባ ዩኒቨርሲቲ የስቱደንቶች ፐርፎርማንስ ለማወቅ ምናልባት የሁሉን ተማሪዎች ፐርፎርማንስ ማወቅ ላይጠበቅብን ይችላል። ማለትም ሳምፕል ወስደን ለምሳሌ ተማሪዎች 5000 ከሆኑ የ2000 ተማሪ ሳምፕል ወስደን ስለ ፖፑሌሽኑ ወይም ደግሞ ስለ አጠቃላይ ስለ ተማሪዎቹ ካራክተሪስቲክ ኤስቲሜት ማድረግ እንችላለን ማለት ነው። ስለዚህ ሳምፕል ማለት ምንድነው? ቴክ ያደረግነው ነው ማለት ነው። ከፖፑሌሽኑ ፓርት ነው። ቫሪያብል የምንለው ኢትስ ኤኒ ካራክተሪስቲክ ዛት አሲዩምስ ዲፈረንት ቫልዩ። ለምሳሌ ቫሪያብል ኤክስ ምን ወስዳት ኤክስ ካን ቢ 1 2 3 ኦር ምናምን። ስለዚህ ቫሪያብል የምንለው ኤኒ ካራክተሪስቲክ ዛት አሲዩምስ የተለያየ ቫልዩ አሲዩም ብለን የምንወስደው ቫሪያብል ይባላል ማለት ነው። ሳምፕሊንግ ማለት ደግሞ ኢት ኢዝ ስታቲስቲካል ፕሮሰስ ኢን ዊች ዋን ካን ሴሌክት ኤንድ ኤግዛማይን ኢን ኤ ሳምፕል ኢንስቴድ ኦፍ ኮንሲደሪንግ ዘ ሆል ፖፑሌሽን። ሳምፕሊንግ የፕሮሰስ ነው። ሳምፕል ቴክ የምናደርግበት ፕሮሰስ ሳምፕሊንግ ይባላል ማለት ነው። ስታቲስቲክስ ማለት ደግሞ ስታቲስቲክ ማለት it is a characteristics or a fact about a sample ማለት ነው። የሳምፕል ካራክተሪስቲክ ስታቲስቲክስ ይባላል። የፖፑሌሽን ካራክተሪስቲክስ ደግሞ ይባላል ፓራሜትር ይባላል ማለት ነው። ፓራሜትር is a summary measure that describes any given characteristics of a population ማለት ነው። So what is statistics or what is the characteristics of sample ማለት ነው? The term statistics is derived from Latin word status meaning state. The historical statistics refers to display of facts and figures relating to the demography of a state or countries ማለት ነው። Statistics የሚለው ቃል ከላቲን ወርድ ስታተስ ከሚለው የላቲን ወርድ የመጣ ሲሆን ምን ማለት ነው? ስቴት ማለት ነው። ለይስ በሰዓቱ የነበረውን የሀገራትን ዲሞግራፊ ካራክተሪስቲክ የፖፑሌሽን ሼፕ ምናምን ስለ ፖፑሌሽን የህዝብ ብዛት ሊሆን ይችላል ምናምን የሚገልጽልን ነው ብለው ነበረ ኢንተርፕሬት የሚያደርጉት ማለት ነው። ስታቲስቲክስ ሌክሲካል ዲፊኒሽኑ ይሄ ነው ማለት ነው። ጀነራሊ ኢት ካን ቢ ዲፋይንድ ኢን ቱ ሴንስ። በሁለት ሴንስ ስታቲስቲክስን ዲፋይን ልናደርገው እንችላለን። የመጀመሪያው ፕሉራል ሴንስ ወይም ስታቲስቲካል ዳታ፣ ስታቲስቲክስ አስ ስታቲስቲካል ዳታ እና ሲንጉላር ሴንስ ወይም ስታቲስቲክስ አስ ስታቲስቲካል ሜተድ ማለት ነው። ፕሉራል ሴንስ ኦፍ ስታቲስቲክስ አር ኤ ኮሌክሽን ኦፍ ፋክትስ ወይም ደግሞ የፋክቶች ወይም ደግሞ የእውነታዎች የመረጃዎች ጥርቅም ነው ብለው ነው በፕሉራል ሴንስ እንረዳው። የፋክቶች ኮሌክሽን ነው ማለት ነው በፕሉራል ሴንስ ስታቲስቲክስ። ፎር ኤግዛምፕል ሴልስ ስታቲስቲክስ፣ ኤምፕሎይመንት ኦር አንኤምፕሎይመንት ስታቲስቲክስ፣ አክሲደንት
የአክሲደንት ስታቲስቲክስ፣ የዌዘር፣ የዲዝ፣ የኤዱኬሽን እነዚህ ሁሉ ፋክት ናቸው። ፋክቶችን ኦብዘርቭ አድርገን እውነታዎችን ኮሌክት አድርገን አናላይስ የምንሰራው ስታቲስቲክስ ይባላል ማለት ነው ብለው ነው ማለት ነው በፕሉራል ሴንስ እንረዳው ማለት ነው። In this sense the word stat serves simply as a data። በዚህ ሴንስ በፕሉራል ሴንስ ስታቲስቲክስ ሲምፕሊ as a data ነው የምንረዳው ማለት ነው፣ መረጃ ነው ብለን ማለት ነው። but not all numeric data are statistics። እያንዳንዱ ኑሜሪካል ዳታዎች ስታቲስቲክ ናቸው ማለት አይደለም። In order for the numerical data to be identified as statistics it must possess certain identifying characteristics ማለት ነው። ካራክተሪስቲክስ አሉ። አንድ ዳታ ስታቲስቲካል ዳታ ነው ለመባል መስፈርቶች አሉ ማለት ነው። የመጀመሪያው ስታቲስቲክስ አር አግሪጌት ኦፍ ፋክትስ ኢት ካን ኖት ቢ ኤ ሲንግል ኦር አይዞሌትድ ፋክት መሆን የለበትም ማለት ነው። ስታቲስቲክስ አይዞሌትድ ፋክት መሆን የለበትም፣ አግሪጌት መሆን አለበት፣ አጠቃላይ ፋክት መሆን አለበት። ለምሳሌ ከስተመር ኦፊሰር አት ባንክ ኤርንድ ብር 28000 ፐር መንዝ፣ አንድ ኦፊሰር በወር 28000 ያገኛል ብንለው ይሄ ስታቲስቲክስ ሊሆን አይችልም ማለት ነው። but if the person says the average salary of customer officer at bank is 28000 ብር per month ቢል ግን ስታቲስቲካል ዳታ ነው ማለት ነው። ምክንያቱም ከሁለተኛው ላይ አቬሬጅ ሳላሪውን ነው የገለጸው። there is aggregate of facts ማለት ነው። አቬሬጅ ማለት ያው ሰሜሽን ኦፍ ለምሳሌ በዚህ ወር የሚያገኘው ቀጣይ ወር የሚያገኘው ምናምን ተደርጎ ተካፍሎ የሚገኘው ነው ማለት ነው። ስለዚህ አግሪጌት ኦፍ ፋክትስ ነው። የመጀመሪያው ግን አይዞሌትድ ነው፣ አት ኤ ፖይንት ኦፍ ታይም ነው ማለት ነው። አንድ መረጃ ብቻ ነው። ስለዚህ ስታቲስቲክስ አር አግሪጌት ኦፍ ፋክትስ ማለት ነው። this would be considered as statistics since the average salary has been computed from many related figures such as monthly salary of customer officer ማለት ነው based on our example። ሁለተኛው statistics are generally are not the outcomes of a single cause but affected by multiple cause። statistics በአንድ ኮዝ ብቻ የሚገኝ መሆን የለበትም። ማለትም ለምሳሌ there are a number of forces working together that affect the facts and figures. The dropout rate of female student 10% over the last year in HU በሐዋሳ ዩኒቨርሲቲ የፊሜሎች ድሮፕአውት ሬት 10% ነው። ፊሜሎች ድሮፕአውት ሬታቸው 10% እንዲሆን ያደረገው ነገር ምንድን ነው? what are the factors that influence the dropout? መኒ ፋክተሮች ሊኖሩ ይችላሉ ማለት ነው። so statistics are not affected by a single cause, it's affected by multiple causes ማለት ነው። ሶስተኛው statistics are numerically expressed። statistics በነምበር መገለጽ አለበት። all statistics are stated in numeric figures only። በነምበር ብቻ ነው ማለት ነው መገለጽ ያለባቸው ስታቲስቲካል ፊገሮች። qualitative statement cannot be called statistics። qualitative ስቴትመንቶች ስታቲስቲክስ አይባሉም ማለት ነው። ለምሳሌ ሄለን is very tall ብል ምንም ኑሜሪክ መገለጫ የለውም ማለት ነው። it's qualitative። so statistics are only expressed by number ማለት ነው። አራተኛው statistic data are collected in a systematic manner for predetermined purpose ማለት ነው። the purpose and objective of collecting statistic data must be clearly decided upon and determined prior to data collection። ስታቲስቲክ አናሊሲስ ስንሰራ መጀመሪያ ፐርፐዝ እና ኦብጀክቲቭ ያስፈልገናል ማለት ነው አላማውን። so also the procedure for collecting data should be predetermined and well planned። ፕሮሲጀሩ ሙሉ ቀድመን ፕሪዴተርማይን ማድረግ አለብን ማለት ነው፣ ፕላን ማድረግ አለብን። this would facilitate the collection of proper and relevant data። relevant ዳታ እንድናገኝ ያደርገናል ማለት ነው። predetermined purpose አለው ማለት ነው። statistical data must be predetermined and systematic በሲስተማቲክ ማነር እና በpredetermined purpose መመራት አለበት ማለት ነው። አምስተኛው statistics are enumerated or estimated according to reasonable standard of accuracy ማለት ነው። ሁለት ዌዎች አሉ ዳታን ኮሌክት የምናደርግበት። የመጀመሪያው አንአክቹዋል ካውንቲንግ ኦር ሜዠሪንግ። አክቹዋል ካውንቲንግ ማለት ቀጥታ ዳይሬክትሊ ሜዠር ማድረግ እንችላለን ማለት ነው። ዳታ ኮሌክት ስናደርግ ዳይሬክትሊ ማለት ነው። ወይም ደግሞ ምን እናደርጋለን? ዳይሬክትሊ ካውንት ወይም ሜዠር ማድረግ ማንችል ከሆነ ደግሞ we can estimate በኤስቲሜሽን ማለት ነው፣ በግምት ኤስቲሜት የምናደርገው ወይ ፕሮሂቢቲቭ ኮስት ሲኖረው ማለትም የካፒታል ችግር የኮስት ኢፌክቲቭ ካልሆነ ምናልባት ሜዠር ላናደርግ እንችላለን ማለት ነው። ወይም ደግሞ ካውንቲንግ እና ሜዠሪንግ ማይቻል ከሆነ ኤስቲሜት እናደርጋለን። ሶ በሁለት መንገድ
ኮሌክት ልናደርግ እንችላለን ማለት ነው ዳታን በአክቹዋል ካውንቲንግ ኦር ሜዠሪንግ ኤንድ ኤስቲሜሽን ማለት ነው በኤስቲሜሽን። አሁን ደግሞ ሲንጉላር ሴንስ እንይ። ከዚህ በፊት ያየነው ፕሉራል ሴንስ፣ አሁን ደግሞ ሲንጉላር ሴንስ። ኢን ሲንጉላር ሴንስ ስታቲስቲክስ ኢዝ ኤ ሳይንስ ዛት ዲልስ ዊዝ ዘ ሜተድስ ኦፍ ኮሌክሽን፣ ኦርጋናይዜሽን፣ ፕሬዘንቴሽን፣ አናላይሲስ ኤንድ ኢንተርፕሬሽን ኦፍ ዳታ ማለት ነው። በፕሉራል ሴንስ ኢት ኢዝ ኤ ዳታ፣ ኢን ሲንጉላር ሴንስ ኢት ኢዝ ኤ ሜተድ ማለት ኤ ሜተድ ኦፍ ዳታ ኮሌክሽን። ዳታ ኮሌክት እናደርጋለን። ዳታ ከሰበሰብን በኋላ በታቡላር ፎርም በቴብል መልኩ ኦርጋናይዝ እናደርጋለን። በቴብል መልኩ ኦርጋናይዝ ካደረግን በኋላ በግራፍ መልክ በፒቻርት ምናምን ነገር ፕሬዘንት እናደርጋለን። ከዛ በኋላ ደግሞ በሜዠር ኦፍ ሴንትራል ቴንደንሲ በሜዠር ኦፍ ዲስፐርሽን ምናምን አናላይሲስ እንሰራለን። በስተመጨረሻ ደግሞ ሪዛልታችንን ኢንተርፕሬት እናደርጋለን ማለት ነው በሲንጉላር ሴንስ። It refers to the subject area that is concerned with extracting relevant information from available data with the aim to make sound decision ማለት ነው። According to this meaning, statistics is concerned with the development and application of methods and techniques for collecting, organizing, presenting, analyzing and interpreting of statistical data። ስለዚህ አምስት ስቴቶች አሉ ኢንቨስቲጌት ስናደርግ ስታቲስቲካል ዳታ። የመጀመሪያው ዳታ ኮሌክሽን ነው። ከዛ ኦርጋናይዝ ፕሬዘንት ካደረግን በኋላ አናላይዝ እንሰራለን። በስተመጨረሻ ደግሞ ውጤቱን ወይም ደግሞ ስታቲስቲካል ሪዛልቱን ኢንተርፕሬት እናደርጋለን ማለት ነው። What are types of statistics? የስታቲስቲክስ ታይፖችን እስኪ based on a scope of decision statistics can be classified into two, descriptive and inferential። በስኮፕ ኦፍ ዲሲሽን ቤዝ አድርገን ስታቲስቲክስን በሁለት መልኩ ልንከፍለው እንችላለን። ዲስክሪፕቲቭ ስታቲስቲክስ ብለንና ኢንፈረንሻል ስታቲስቲክስ ብለን ማለት ነው። ዲስክሪፕቲቭ ስታቲስቲክስ ማለት it refers to the procedure used to organize and summarize mass of data. It is concerned with describing or summarizing the most important features of the data. It deals only the characteristics of collected data without going beyond it. Descriptive statistics እንለው ስለ አንድ ነገር ኦብዘርቭ ያደርጋል፣ ዳታ ይወስዳል፣ ግን የካራክተራይዝ የሚያደርገው ወይም ደግሞ የሚገልጸው ሳምፕል የወሰደውን ብቻ ነው፣ ስለወሰደው ነገር ብቻ። ለምሳሌ ከክላስ ተማሪዎች ከኢኮኖሚክስ ዲፓርትመንት 40 ተማሪዎች አሉን በል። ከ40 ተማሪዎች 10 ተማሪ ላይ ዳታ ከወሰደ ስለ 10ሩ ተማሪ ብቻ ነው ማለት ነው የሚገልጸው። ኦኬ ኦብዘርቭ ስላደረገው ብቻ። ነገር ግን ኢንፈረንሻል ስታቲስቲክስ ቢሆን ግን ከ10 ተማሪዎች ዳታ ወስዶ ስለ 40 ተማሪዎች ኢስቲሜት ያደርጋል ማለት ነው። ስለ 40 ተማሪዎች ይገልጻል ማለት ነው። ይሄ ግን ስለወሰደው ዳታ ብቻ ነው፣ ኮሌክት ስላደረገው ዳታ ብቻ። it does not going beyond it ማለት ነው። The methodology of descriptive statistics include the methods of organizing, presenting data, calculations of certain indicators of data like measure of central tendency, measure of dispersion. We summarize some important feature of data. Descriptive statistics methodology አሉት like it use 5 stages ያልኳቸውን organizing, presenting, collecting ምናምን እና measure of central tendency, measure of dispersion ይጠቀማል ማለት ነው። The average age of student in this class is 21 years። አሁን እዚህ ጋር ኦብዘርቭ ያደረገው ስለ ክላሱ ብቻ ነው ማለት ነው። ስለ ክላሱ ነው ኦብዘርቭ ያደረገው። ስለ ክላሱ ኦብዘርቭ አድርጓል። የክላሱን ተማሪዎች በሙሉ እድሜ ቴክ አድርጓል። አቬሬጁ ስንት ነው ማለት ነው? 21 years ነው ማለት ነው። ኢንፈረንሻል ስታቲስቲክስ ማለት ደግሞ it includes the methods used to find out something about a population based on a sample። አሁን ኢንፈረንሻል ስታቲስቲክስ ደግሞ ስለ ፖፑሌሽን በሳምፕል ቤዝ አድርጎ ኢስቲሜት ያደርጋል ማለት ነው። ኢንፈረንሻል ሲሆን it going beyond it ማለት ነው። beyond the sample. It is concerned with drawing statistical valid conclusions about the characteristics of the population based on information obtained from sample። ከሳምፕል ባገኘው ኢንፎርሜሽን ስለ ፖፑሌሽን ኢስቲሜት ያደርጋል ማለት ነው። In this form of statistical analysis, inferential statistics is linked with probability theory in order to generalize the result of the sample to the population. Inferential statistics ከፕሮባቢሊቲ ቲዮሪ ጋር ሊንክ ያደርጋል ማለት ነው። ምክንያቱም ጀነራላይዝ ያደርጋል። ፕሮባቢሊቲ ኢዝ አንሰርቲኒቲ ነው አይደል? አንሰርቲኒቲ ስለሆነ ሳምፕልን ተጠቅሞ ስለ ፖፑሌሽን ኤስቲሜት ያደርጋል ማለት ነው። ፐርፎርሚንግ ሃይፖቴሲስ ቴስቲንግ
determining the relation between variable and making prediction are also inferential statistics ማለት ነው። ለምሳሌ at least 5% of killings reported last year in city X were due to terrorists ቢያንስ 5% የሚሆነው ሪፖርት ባለፈው ዓመት አስዩም በአዲስ አበባ በቴሮሪስት ምክንያት የመጣ ነው። at least 5% it is probability ማለት ነው። ስለዚህ probabilistic የሆኑ prediction ያላቸው ስለ ወደፊቱ predict የሚያደርግ ከሆነ inferential statistics ነው ማለት ነው። applications of statistics ለምን ሊሆን ይችላል? ለምሳሌ ለሳይንቲፊክ ሪሰርች statistical tools in a scientific research statistical formulas and concepts are applied on a data which are result of an experiment ማለት ነው። ለሳይንቲፊክ ሪሰርች ስታቲስቲክስ በጣም ነው የሚጠቅመው። ለኳሊቲ ኮንትሮል በኢንዱስትሪዎች የፕሮዳክቶችን ኳሊቲ ኮንትሮል ለማድረግ for decision making ለውሳኔ for public health and medicines in economics it is important and also in natural and social science business planning and human behavioral science እነዚህ የስታቲስቲክስ አፕሊኬሽኖች ናቸው ማለት ነው። አሁን ደግሞ what are the functions of statistics? Statistics can be function for the condenses and summarizes masses of data and present facts in numerical and definite form. Statistics ዳታዎችን ኮንደንስ አድርገን ሰመራይዝ አድርገን ወይም አግሪጌት አድርገን ኮንደንስ አድርገን ማለት ነው ኑሜሪካል ዲፋይን አድርገን ፋክትን ለመግለጽ እንጠቀማቸዋለን ማለት ነው። ፋንክሽን ነው ይሄ አንዱ ፋንክሽን ነው የስታቲስቲክስ። ሁለተኛው ፋሲሊቲስ ኮምፓሪዝንስ ለኮምፓሪዝን ስታቲስቲክስ ይጠቅማል ማለት ነው። ለምሳሌ የሆነ ዳታ ወስደን ከአንድ አካባቢ ሪዛልቱን ኢንተርፕሬት ካደረግን በኋላ ከሌላ ቦታ እንዲሁ ዳታ ወስደን ሪዛልቱን አይተን ኮምፔር እናደርጋለን ማለት ነው። ለኮምፓሪዝን ይጠቅማል ማለት ነው ስታቲስቲክስ and it is important for formulating and testing hypothesis ፎርሙሌና ቴስት ለማድረግም ይጠቅመናል። ለፎርካስቲንግ ፊውቸሩን ለመተንበይ and also it has the function for precision to facts policy making and it enlarges knowledge and to measure uncertainty እነዚህ ሁሉ የስታቲስቲክስ ፋንክሽኖች ናቸው ማለት ነው። የሚፈጥነው ኢንትሮዳክሽን ስለሆነ ብዙም ኮንፊውዝ የሚያደርግ ነገር ስለሌለው ነው። ቻፕተር 4-5 ምናምን ረጋ ብለን ነው የምንማማረው። አሁን ደግሞ የስታቲስቲክስ ሊሚቴሽኖች ምንድን ናቸው? የመጀመሪያው it cannot deal with a single observation rather it deals aggregate of facts። እንዳልኳችሁ ስታቲስቲክስ ስለ aggregate of facts ነው ኮንሰርን የሚያደርገው፣ ስለ ሲንግል ኦብዘርቬሽን አያገባውም ማለት ነው። ያን የመጀመሪያው ሊሚቴሽን ነው። ሁለተኛው ደግሞ it are not applicable to qualitative characteristics ለኳንቲታቲቭ ካራክተር ብቻ ነው ስታቲስቲክስ የሚሆነው። ኳሊታቲቭ የሆኑ ካራክተሮችን ለኳሊታቲቭ የሆኑ ካራክተሮች አፕሊኬብል አይሆንም ማለት ነው። ይሄ ሁለተኛው ሊሚቴሽን ነው። ሶስተኛው ስታቲስቲካል ሪዛልትስ አር ትሩ ኦን አቬሬጅ ስታቲስቲካል ሪዛልቶች በአቬሬጅ ነው እውነት የሚሆኑት እንጂ ኢንዲቪጁዋሊ እውነት ላይሆኑ ይችላሉ ማለት ነው። በአግሪጌት ኦፍ ፋክትን ወስደን ስለሆነ በአቬሬጅ ስለሆነ የምናየው የስታቲስቲካል ሪዛልቶች በአቬሬጅ ስለሆነ የሚገኙት ትሩ የሆነ ሪዛልት ላይሰጡ ይችላሉ ማለት ነው። and also statistics are liable to misused or misinterpreted. This may be due to incomplete information, inadequate and faulty procedure during data collection and sample selection, and mainly due to ignorance or lack of knowledge. Statistics በስህተት ምክንያት የተሳሳተ ኢንፎርሜሽን ልናገኝ ይችላል በስታቲስቲክስ ማለት ነው። ምናልባት በፐርሰናል ፕሮብሌም ሊሆን ይችላል በኦብዘርቨሩ እና ለሚስኢንተርፕሬሽን ወይም ደግሞ ለአልተገባ ውጤት ሊጋለጥ ይችላል ማለት ነው በስታቲስቲክስ። እና ደግሞ ስታቲስቲክስ ጀነራል የሆነ ላይክ እንደ ሎ ፊዚክስ እንደ ኬሚስትሪ እና እንደ ማቴማቲክስ ነገር የለውም ማለት ነው። ጀነራል የሆነ ሩል የለውም ስታቲስቲክስ። ይሄም አንዱ ሊሚቴሽን ነው ማለት ነው የስታቲስቲክስ።
variable and its characteristics. Variable is any phenomena or an attribute that can be assumed different value. The most important single distinguishing feature of a variable is that it varies. That is, it can take on different values. Based on the value that variable assumes, variable can be classified as qualitative and quantitative variable. variableን ኳሊታቲቭ እና ኳንቲታቲቭ ብለን ወደ ሁለት መክፈል እንችላለን ማለት ነው። ኳሊታቲቭ variable የምንለው it is a variable that has values that are intrinsically non-numeric or categorical ማለት ነው። በናምበር የማይገለጽ ከሆነ ኳሊታቲቭ variable ነው ማለት ነው። በካታጎሪ ነው ማለት ነው የምንገልጸው። ለምሳሌ ጀንደር ጾታ ማለት ነው። ጾታን ወንድ ሴት ብለን ነው የምንገልጸው፣ ኑሜሪክ አይደለም። 1 2 3 ምናምን ብለን አንገልጸውም ማለት ነው። ሪሊጅን ሃይማኖት፣ ሙስሊም ክርስቲያን ምናምን፣ ከለር ኦፍ አውቶሞቢል ኢቲሲ። ኳንቲታቲቭ ቫሪያብል የምንላቸው ደግሞ ኢትስ ኤ ኳንቲታቲቭ ቫሪያብል ሃዝ ቫልዩስ ዛት አር ኢንትሪንሲካሊ ኑሜሪክ። ኑሜሪክ ቫልዩ ያላቸው ኳንቲታቲቭ ቫሪያብል ይባላል። ለምሳሌ ቁመት ሄይት፣ የእገሌ ቁመት 1 ሜትር ከ60 ነው ምናምን it is numerical ማለት ነው። ፋሚሊ ሳይዝ 2 3 4 weight 55 ኪሎ ግራም ምናምን ነገር። ስለዚህ ኳንቲታቲቭ ቫሪያብል ኑሜሪካል ኤክስፕረስ ይደረጋል። ኳሊታቲቭ ቫሪያብል ደግሞ ነን ኑሜሪክ ነው፣ it is categorical ማለት ነው። ኳንቲታቲቭ ቫሪያብሎችን እስኪ ኳንቲታቲቭ ቫሪያብልስ አር ዲስክሬት ኤንድ ኮንቲኒየስ ተብለው ይገለጻሉ ማለት ነው። ዲስክሬት ቫሪያብልስ ቴክስ ሆል ነምበር ቫልዩ ኤንድ ኮንሲስት ኦፍ ዲስቲንክት ሪኮግናይዜብል ኢንዲቪጁዋል ኤለመንት ዛት ካን ቢ ካውንትድ። ዲስክሬት ቫሪያብል ካውንት የሚደረግ ነው። ኮንቲኒየስ ቫሪያብል ግን ሜዠር የሚደረግ ነው ማለት ነው። ለምሳሌ ፋሚሊ ሳይዝን ብንወስድ it is discrete variable ማለት 2 3 የቤተሰብ አባል አለ ብለን ነው እንጂ የምንገልጸው 2.5 የቤተሰብ አባል አለ 3.5 አለ ብለን መግለጽ አንችልም ማለት ነው። number of children in a family, number of cars at the traffic light፣ መኪናዎችን 1 2 3 4 እያልን ነው የምንገልጻቸው፣ ካውንቴብል ናቸው እንጂ 1.5 መኪና አለ 1.2 መኪና አለ ማለት አንችልም ማለት ነው። continuous variables are takes any value including decimals። አሁን discrete variable only ናቹራል ነምበርን ነው ማለት ነው ኢንክሉድ የሚያደርገው። ነገር ግን continuous variable ግን ዴሲማሎችንም ኢንክሉድ ያደርጋል ማለት ነው። ኦኬ ለምሳሌ ሄይት ብንወስድ የሰው ልጅ ቁመት 1 ሜትር ከ44 ሊሆን ይችላል። ይሄ ማለት ያው ዴሲማልን ኢንክሉድ አድርጓል ማለት ነው። ዌይት፣ ታይም፣ ቴምፕሬቸር፣ ኤጅ እነዚህ ሁሉ ምንድናቸው ማለት ነው? ኮንቲኒየስ ቫሪያብል ናቸው ማለት ነው። ሶ ኮንቲኒየስ ቫሪያብል ሜዠር ይደረጋል፣ ዲስክሪት ቫሪያብል ደግሞ ካውንት ይደረጋል ማለት ነው። አሁን ደግሞ ስኬል ኦፍ ሜዠርመንት ወይም ደግሞ ሌቭል ኦፍ ሜዠርመንት እንይ። ዘ ሌቭል ኦፍ ሜዠርመንት ኢዝ ዋን ዌይ ኢን ዊች ዘ ቫሪያብል ካን ቢ ክላሲፋይድ። ሌቭል ኦፍ ሜዠርመንት ቫሪያብሎችን ክላሲፋይ የምናደርግበት ወይ ነው ማለት ነው። broadly it relates to the level of information content implicit in a set of value and how each value may be interpreted mathematically relative to other value on the variable ማለት ነው። the main purpose of using of measurement are measuremenትን ዩዝ የምናደርግበት ፐርፐዝ አንደኛው it shows the information contained in the value of a variable information show ያደርግልናል variable contain ያደረገው። ሁለተኛ ደግሞ shows also that what mathematical operation and what statistical analysis are permissible to be done on the value of the variables። የትኛው ማትማቲካል ኦፕሬሽን መጠቀም እንዳለብን appropriate እንደሆነ permissible እንደሆነ ይገልጽልናል ማለት ነው። level of measurements four types of scale of measurement አለን። የመጀመሪያው nominal scale ነው። nominal scale of variables are those qualitative variables which show category of individuals። አሁን ኖሚናል ስኬል የምንለው ኳሊታቲቭ ቫሪያብል ሆኖ የኢንዲቪጁዋል ካታጎሪ ነው የሚገልጽልን። ለምሳሌ ጀንደርን መውሰድ እንችላለን። ጀንደርን መውሰድ እንችላለን። ሜል ፊሜል፣ ፖለቲካል አፊሊዬሽን፣ ላበር ኮንሰርቫቲቭ፣ ላይበራል፣ ኢትኒሲቲ፣ ዋይት፣ ብላክ፣ ኤዥያ ኤንድ አዘርስ።
ነምበር ሜይ ቢ አሳይንድ ቱ ዘ ቫሪያብል ሲምፕሊ ፎር ኮዲንግ። እዚህ ጋር ኖሚናል ስኬል ላይ ነምበር ሲምፕሊ አሳይን ሊደረግ ይችላል። ለምሳሌ ኮድ ብንወስድ ኮዱ የኔ አይዲ ለምሳሌ 12 ቢሆን አይዲው እኔን ነው የሚገልጸው፣ እኔነቴን ነው እንጂ የሚገልጸው ቁጥሩ ቫሉ የለውም ማለት ነው። ስለዚህ ነምበር አሳይን ሊደረግ ይችላል ማለት ነው በኖሚናል ስኬል። it is not possible to compare individual basing on the numbers assigned to them። ሰዎችን አሳይን በተደረገላቸው ነምበር ኮምፔር ማድረግ አንችልም ማለት ነው። እኔ ለምሳሌ አይዲ 12 ከሆነ ጓደኛዬ ደግሞ 1335 ከሆነ ነምበሩን ተጠቅመን ኮምፔር ማድረግ አንችልም ማለት ነው። it is simply አሳይን የተደረገ ስለሆነ ማለት ነው። the only mathematical operation permissible on these variables is counting. these variables have mutual exclusive non-overlapping and exhaustive categories ማለት እነዚህ ቫሪያብልስ እና ነን ኦቨርላፒንግ ናቸው፣ ሙቹዋሊ ኤክስክሉሲቭ ናቸው፣ ኢንክሉሲቭ ናቸው ማለት ነው። ሙቹዋሊ ኤክስክሉሲቭ ናቸው ነገር ግን ሪዛልቱ ኤክስሃውስቲቭ ነው ማለት ነው። ኖ ራንኪንግ ኦር ኦርደር ቢትዊን አሞንግ ዘ ቫልዩ ኦፍ ዘ ቫሪያብልስ። ራንኪንግ የለም፣ ምንም ራንክ የምናደርገው ነገር የለም ማለት ነው። ራንኪንግ የለም። ሁለተኛው ደግሞ ኦርዲናል ስኬል ነው። ኦርዲናል ስኬልም ኢት ኢዝ ኳሊታቲቭ ኦፍ ቫሪያብልስ አር ኦልሶ ዞስ ኳሊታቲቭ ቫሪያብልስ ሁዝ ቫልዩስ ካን ቢ ኦርደርድ ኤንድ ራንክድ። አሁን ኖሚናል ራንክድ ማድረግ አንችልም፣ ካታጎሪ ብቻ ነው የምንሰጠው ማለት ነው። ኦርዲናል ስኬል ላይ ግን ራንክ ማድረግ እንችላለን። ራንኪንግ ኤንድ ካውንቲንግ አር ዘ ኦንሊ ማትማቲካል ኦፕሬሽን ቱ ቢ ደን ኦን ዘ ቫልዩ ኦፍ ዘስ ቫሪያብልስ። በኖሚናል ስኬል ኦንሊ ካውንቲንግ ነው ማትማቲካል ኦፕሬሽኑ። በኦርዲናል ስኬል ግን ራንኪንግ ኤንድ ካውንቲንግ ነው ልዩነቱ ማለት ነው። በት there is no precise difference between the value or category of the variables። ነገር ግን በቫሪያብሎች ፕሪሳይስ የሆነ ኤግዛክት የሆነ ዲፈረንስ የለም ማለት ነው። አካዳሚክ ራንክ ለምሳሌ ማስተርስ ዲግሪ፣ ፒኤችዲ፣ ባችለር ዲግሪ ምናምን ራንክ ይደረጋሉ ማለት ነው። ግሬድ ስኮር አለ፣ ኤቢሲዲ ኤፍ፣ ስትሬንግዝ ቬሪ ዊክ ስትሮንግ ምናምን፣ ኢንካም ሌብል፣ ኢኮኖሚክ ስታተስ፣ እነዚህ ሁሉ ኦርዲናል ስኬል ናቸው ማለት ነው። ሶስተኛው ኢንተርቫል ስኬል ይሆናል። ኢንተርቫል ስኬል ኦፍ ቫሪያብልስ አር ዞስ ኳንቲታቲቭ ቫሪያብልስ when the value of the variable is zero which does not show absence of character there is no true zero ማለት ነው። ኢንተርቫል ስኬል ደግሞ ምንድነው? ኳንቲታቲቭ ነው። ከዚህ በፊት ያየናቸው ስኬል ኦፍ ሜዠርመንቶች ኖሚናል ስኬል እና ኦርዲናል ስኬል ኳሊታቲቭ ናቸው። ኢንተርቫል ስኬል እና ሬሽዮ ደግሞ ኳንቲታቲቭ ናቸው ማለት ነው። ነገር ግን በኢንተርቫል ስኬል ዜሮ ማለት ትሩ ዜሮ ነው ማለት አይደለም ማለት ነው። ዜሮ ኢንዲኬትስ ሎር ዛን ኢንፊኒቲ ማለትም ፎር ኤግዛምፕል ለምሳሌ ቴምፕሬቸር ዜሮ ቢሆን ምንም ቴምፕሬቸር የለም ማለት አይደለም። 0 ዲግሪ ሴልሺየስ ቢሆን ምንም ቴምፕሬቸር የለም ማለት አይደለም። ኤንድ ኦልሶ ስታቲስቲክስ ማለት ኤግዛም ስኮራችን አሁን ዜሮ ሆነ ማለት ምንም አናቅም፣ ኖሌጅ የለውም ይሄ ሰው ምንም ኖሌጅ የለውም ማለት አይደለም ማለት ነው። ስኮላስቲክ አፕቲቲዩድ ስኮራችንም እንደዚሁ ዜሮ ቢሆን ምንም አያውቅም ማለት አይደለም ማለት ነው የሰውዬ። ስለዚህ ኦል ማትማቲካል ኦፕሬሽንስ አር አሎድ ኤክሴፕት ዲቪዥን ማለት ነው። ከዲቪዥን ውጭ ሁሉም ማትማቲካል ኦፕሬሽኖች አሎድ ይደረጋሉ እዚህ ጋር ማለት ነው። የመጨረሻው ሬሽዮ ስኬል ነው። ሬሽዮ ስኬል ኦፍ ቫሪያብልስ አር ዞስ ኳንቲታቲቭ ቫሪያብልስ when the value of the variable are zero it shows absence of characteristics። ሬሽዮ ስኬል ደግሞ ኳንቲታቲቭ ሆኖ ቫልዩ ዜሮ ከሆነ አብሰንስ ኦፍ ካራክተሪስቲክስ ነው ማለት ነው። ዜሮ ኢንዲኬት አብሰንስ ኦፍ ካራክተሪስቲክስ። ኦል ማትማቲካል ኦፕሬሽን አር አሎድ ቱ ኦፕሬት ኦን ዘ ቫልዩ ኦፍ ዘ ቫሪያብልስ። ሁሉም ማትማቲካል ኦፕሬሽኖች አሎድ ይደረጋሉ ማለት ነው እዚህ ጋር። ኤግዛምፕል ዌይት፣ ሄይት፣ ታይም፣ ኢንካም፣ ኮንሳምፕሽን፣ ሳላሪ፣ ኤክስፔንዲቸር፣ ፕራይስ ኢቲሲ ሬሽዮ ስኬል ናቸው ማለት ነው። ስለዚህ ማትማቲካል ኦፕሬሽኖችን ስናይ የመጀመሪያው ኖሚናል በካውንቲንግ ነው። ሁለተኛው ኦርዲናል በካውንቲንግ እና በካውንቲንግ ሁለተኛው ማለት ኖሚናል ማለት ነው። ኦርዲናል ደግሞ በራንኪንግ እና በካውንቲንግ ነው። ኢንተርቫል ስኬል ደግሞ በሁሉም ማትማቲካል ኦፕሬሽኖች ማለትም በአዲሽን፣ በሰብስትራክሽን፣ በመልቲፕሊኬሽን አፕላይ ይሆናል። በዲቪዥን ግን አይሆንም ማለት ነው።
ሬሽዮ ስኬል ግን በአዲሽን፣ በሰብስትራክሽን፣ በዲቪዥን፣ በመልቲፕሊኬሽን በሁሉም ማትማቲካል ኦፕሬሽኖች ሜጀር ማድረግ ይቻላል ማለት ነው። ስለዚህ ቻፕተር 1 ኢንትሮዳክሽን ቱ ስታቲስቲክስ ይሄን ይመስላል። ቻፕተር 2 በሌላ ቪዲዮ እንገናኛለን። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ የምንጊዜም ድጋፋችሁን እንድታሳዩን እጠይቃለሁ። አመሰግናለሁ።